ቢል ጌትስ በከተባት ስም ክንዳችን ውስጥ ሊቀብሩት ያሰቡት ነገር አለ ሲል ይጠይቃል። ማህበራዊ ድህረ አምባው በሴራ ንድፍ ሐሳብ አብዷል። ይሄ የሴራ ተብታቦ በተለይ በኮቪድ-19 ክትባት ጋር በተያያዘ ቀርቧል። የሴራ ንድፎቹ እንዲሁ ቸል የሚባሉ ጉዳዮችም አይደሉም። የሴራ ፈታዮቹም ስራ ፈቶች ሊባሉ አይችሉም። ምክንያቱም ደግሞ ብዛታቸው ነው። ልብ ማለት የሚገባን ስለ ሴራ ትንተና ስናስብ ስለ ብዙሃን ህዝብ አስተሳሰብ እያወራ እንደሆነ ነው። ሴራ ፈታዮቹ እጅግ ተጽዕኖ ፈጣሪዎች ከመሆናቸውም የተነሳ መልእክታቸውን በአጭር ሰዓት ውስጥ ክፍለ ዓለምን ሊያጥለቀልቅ ይችላል። ለምሳሌ ዮጎቭ የተባለ የጥናት ቡድን በአሜሪካ 1640 ሰዎች ላይ በሰራው ቅኝት 28 ከመቶ አሜሪካውያን ቢሊዮነሩ ቢል ጌትስ በክትባት ስም ክንዳችን ላይ አንዳች ረቂቅ ዲጂታል ሜሞሪ ሊጨምርብን ይፈልጋል ብለው ያምናሉ። ይህ አሃዝ ከሪፐብሊካን ደጋፊዎች ዘንድ ሲደርስ 44 ከመቶ ይደርሳል። ለመሆኑ ቢል ጌትስ ምን ፈልጎ ነው ሚሞሪ ዲስክ ክንዳችን ላይ የሚቀብረው የሚለው ጥያቄ ምላሽ የሚያሻው ይመስላል። ይህንን ለመመለስ ኮቪድ-19 ቫይረስ እንዴት ሊፈጠር ቻለ የሚለውን በሴራ ነዳፊዎቹ መነጽር ማየት ይኖርብናል። በሴራ ነዳፊዎቹ እሳቤ ቫይረሱን የፈጠረው የማይክሮሶፍት ፈጣሪው ቢል ጌትስ ነው ተብሎ ይታሰባል። የዚህ አንድ ማረጋገጫ አድርገው የሚወስዱት ደግሞ ቢል ጌትስ ከዚህ ቀደምም ይህ ቫይረስ ሊከሰት እንደሚችል ያውቅ የነበረ መሆኑን ነው። ቢሊየነሩ ቢል ጌትስ ዓላማው የዓለምን ሕዝብ ሁለመናውን መቆጣጠር ስለሆነ መጀመሪያ ቫይረሱን ፈጠረ፣ ቀጥሎ ደግሞ ክትባቱን ይፈጥራል ይላሉ። ክትባቱ ውስጥ ደግሞ በአይን የማይታዩ ረቂቅ ዲጂታል ሚሞሪዎች ይቀበርብናል በማለት ያስባሉ። ቢቢሲ ይህ ነገር እውነት ነው ወይ ሲል የቢል ጌትስ ፋውንዴሽንን ጠይቆ ቅጥፈት ነው የሚል ምላሽ አግኝቷል። ይህ የሴራ ትንታኔ በአሜሪካ ውስጥ ብቻ የሚያጠነጥን አይደለም። የሩሲያ ኮሚኒስት ፓርቲ መሪ እነዚህ በሉዓላዊነት የሰከሩ ሰዎች በክትባት ስም በድብቅ ክንዶቻችን ውስጥ መቆጣጠሪያ ሊከቱብን ይፈልጋሉ ሲሉ ተስተውለዋል። የቀድሞ የዶናልድ ትራምፕ አማካሪ ጆርጅ ስቶን ከሰሞኑ በሰጡት አንድ አስተያየት ደግሞ አንዳንድ ሰዎች ለኮሮና ቫይረስ መመርመር አለመመርመራችንን ለማጣራት እንዲረዳ አንዳች ነገር እጃችን ውስጥ ይቀበር እያሉ ነው ሲሉ አስተያየት ሰጥተዋል። ይሁንና ሚኒስቴር ጆርጅ አስተያየታቸው ላይ የቢል ጌትስን ስም አልጠቀሱም። ይህ በቢል ጌትስ ዙሪያ የተተበተበው ሴራ እየተጠናከረ የመጣው ባለፈው መጋቢት ራሳቸው ቢል ጌትስ የሰጡት አንድ አስተያየትን ተከትሎ ነው። ወደፊት አንዳች የሆነ ዲጂታል ሰርተፍኬት ሊኖረን ይችል ይሆናል። ይህም ቫይረሱ ያለብንና ነፃ የሆነውን ለመለየት የሚያስችል ነው የሚሆነው ብለው ነበረ በንግግራቸው መሃል። ዲጂታል ሰርተፍኬቱ ማን እንደተመረመረ፣ ማን ቫይረሱ እንዳለበት፣ ማን ክትባቱን እንደወሰደ አጣርቶ ይነግረናል ሲሉም አብራርተዋል ቢል ጌትስ። ይህን ተከትሎ ወዲያውኑ አንድ ጽሑፍ ታተመ። የጽሑፉ ርዕስ ቢል ጌትስ ቫይረሱን ለመዋጋት ረቂቅ ዲጂታል ሚሞሪ ክንድ ላይ መቅበር ያስፈልጋል አሉ የሚል ነበር። ይህ ጽሑፍ ደግሞ ለዘገባው መነሻውን ያደረገው በቢል ጌትስ ፋውንዴሽን ትብብር የተሰራ አንድ ጥናትን ነበር። ጥናቱ የሚያወራው ሰዎች ክትባት ስለመውሰዳቸው የሚያሳውቅ የመረጃ ቋድ ስለማዘጋጀት ነው። ክትባት ሲወስዱ የመርፌው ጫፍ ቀለም ስለሚኖረው ያን ጊዜ የወሰደውና ያልወሰደውን መለየት ከባድ አይሆንም ብሎ ያምናል ይህ ጥናት። ሆኖም በዚህ ጥናት የተጠቀሰው ቴክኖሎጂ ክንድ ውስጥ የሚቀበር ረቂቅ ሚሞሪ ዲስክ አይደለም። ከዚህ ይልቅ ይህ በየመሸታ ቤቱ ወይንም የሙዚቃ ፌስቲቫሎች ሲዘጋጁ የከፈለና ያልከፈለ ትኬት የያዘና ያልያዘ ለመለየት በር ላይ በታዳሚዎች አይበሉባ ላይ የሚታተመው ዲጂታል ቀለም አይነት ነው። ወይንም ይበልጥ ለመረዳት ንቅሳት ልንለው እንችላለን። ወይዘሪት አና ጃክኔሊክ የተባለች የዚሁ ጥናት ባልደረባ እንደምትለው ይህ የንቅሳት ሀሳብ ራሱ ገና ሀሳብ ነው፣ ተግባራዊ እንኳን አልተደረገም ትላለች። በጭራሽ ሰዎችን ለመከታተልም የሚተገበር ጥናት አይደለም ባይናት ወይዘሪት አና። ቢል ጌትስ ሊቆጣጠረን ነው የሚሞክረው? ይህ ጥያቄ ወሳኝ ጥያቄ የሚባል ነው። የማይክሮሶፍቱ ፈጣሪ በጎ አድራጊና ቢሊየነሩ ቢል ጌትስ ለሴራ ፈታዮቹ
የተመቹ ሰው ሆነዋል። በእንግሊዝ አንድ ብዙ ተከታዮች ያሉት የትዊተር ሰሌዳ ቢል ጌትስ በቫይረሱ በአሜሪካ 700 ሺህ ሰዎች እንደሚሞቱ አረጋገጠ ብሎ ጽፏል። ይህን ካለ በኋላ ጽሑፉን አሌክስ ጆንስ ከተባለ አንድ ቀኝ አክራሪ የሴራ ፖለቲካ አራማጅ ገጽ ላይ ከነበረ ቪዲዮ ጋር አሰናስለውታል። ይህ የትዊተር መልእክት 45 ሺህ ሰዎች ተጋርተውታል። ሰዎች ያልተረዱት ነገር ግን ቢል ጌትስ ያንን አለማለታቸው ነው። በቪዲዮ ላይ ቢል ጌትስ እያወሩ የነበረው በሕክምናው ዓለም ክትባት ጊዜና ሰፊ ጥናትን የሚፈልግ እንደመሆኑ፣ ይህ ሳይደረግ ቢቀር የጎንዮሽ ጉዳቱ ምን ያህል አደገኛ እንደሆነ ለማሳየት የተናገሩት ነው፣ በተለይም በሽማግሌዎቹ ዘንድ። ይህን ለማስረዳት መላምታዊ ቁጥር አስቀመጡ። ለምሳሌ እንበልና አሉ ቢል ጌትስ በንግግራቸው ላይ ከአስር ሺህ ሰዎች በአንዱ አዛውንት ላይ እንኳ ክትባቱ የጎንዮሽ ጉዳት ቢያመጣ በአሜሪካ 700 ሺህ ሰዎች ሞቱ ማለት ነው የሚል ምሳሌያዊ ንግግራቸውን አስቀምጠዋል። ይሁን እንጂ የሴራ ተንታኞቹ እንደሚሉት ቢል ጌትስ በዚህ ንግግራቸው በአሜሪካ 700 ሺህ ሰዎች ያልቃሉ አላሉ። ያንን ለማስፈጸምም እየሰሩ አይደለም። ይህንን የሚያረጋግጥ መረጃም የለም ይላሉ። የሚደንቀው ይህ የሴራ ትንተና አራማጆች ቢል ጌትስን በተመለከተ እየፈጠሩ ያሉትን ተጽዕኖ ከጣሊያን የተወካዮች ምክር ቤት ሸንጎ ድረስ ሰተት ብሎ መግባቱ ነው። ዴንትሮ ላኖቲዚያ የተባሉ አንድ የጣሊያን ፓርላማ አባል ቢል ጌትስን ወስደን በዓለም አቀፍ ፍርድ ቤት ለምን አንገትረውም ሲሉ ጠይቀዋል። ከቢል ጌትስ ሌላ ያሉ የክትባት መላምቶች ምን ይመስላሉ? በጣሊያን ጸረ ክትባት እንቅስቃሴው እጅጉን ተጧጡፏል። 1 ሚሊዮን ሰዎች ተመለከቱት የተባለ አንድ ተንቀሳቃሽ ምስል በጣሊያን ዝነኛ ሆኗል። የቪዲዮው ጭብጥ ቫይረሱን ሆን ተብሎ መፍጠሩን የሚያወሳ እንደሆነም ለማወቅ ተችሏል። የዚህ ቪዲዮ ተራኪ ስቴቫኖ ሞንታናር የተባለ ግለሰብ ነው። ጣሊያናዊ ተመራማሪም ነው። እንዲያውም በፋርማሲ ቅመማ ዘርፍ ዲግሪ አለው። እሱ እንደሚለው ቫይረሱ የተፈጠረው የሰው ልጆች በግዳጅ ክትባት እንዲወስዱ ለማመቻቸት ነው ብሏል። ከክትባቱ ጀርባ ደግሞ ቢል ጌትስ አለ ይባላልም ሲል በቪዲዮ ላይ ንግግሩን ያስቀምጣል። ይህ ወረርሽኝ እንዲቀጥል ይደረጋል። እንዲቀጥል የሚደረገው ክትባት እንድንወስድ ለማስፈራራትና ለማሳመን ነው። ከዚያ ሀብታሞች የበለጠ ሀብታም ይሆናሉ በማለት ሞንታናሪ ለማሳመን ይሞክራል። የዚህ ሴራ ተንታኞች በኤሲያም ተበራክተዋል። ህንድ በየጊዜው አዳዲስ አሉባልታዎች የሚሰሙባት ሀገር ናት። በዚህ ሀገርም ቢሆን ከምዕራቡ ዓለም የሚመጣን ክትባት ላለመቀበል እንቅስቃሴዎች ተጀምረዋል። ህንድ ውስጥ ያሉ የሴራ አራማጆች ሀገራቸው ክትባቱን ከዓለም ሽንት እንደምታገኝ ያምናሉ። በህንድ በፌስቡክ ሰፊ ተቀባይነት ያገኘ ዘመቻ ከዚህ ዓለም ሽንት ጋር የተገናኘ ሆኗል። መረጃውን ሺዎችና ሚሊዮኖች በየቀኑ የሚጋሩት ጉዳይ ነው። ነገሩ አህመዳባድ ሚረር ከተሰኘ ጋዜጣ ጋር የተያያዘ ጉዳይ ነው። ይህ ጋዜጣ በህንድ ቅዱስ ከሆኑ ላሞች መድኃኒቱ ሊገኝ ይችላል የሚል ይዘት ያለው ዘገባ ሰርቶ ነበረ። ክትባቱ የሚቀመመው ታዲያ ከላም ሽንት፣ ከቅቤና ከአዛባ ይሆናል ይላል እንደ ጋዜጣው ዘገባ ከሆነ። ከዚህ ዘገባ ቀደም ብሎ ቢሆንም በርካታ ህንዳውያን ቫይረሱን ለመከላከል የላም ሽንት መጠጣት ጀምረው ነበር። አሁንም እየጠጡ ይገኛሉ። በዚህ ሀገር ለላም ሽንት ቦታ ይሰጣታል። ላም ቅድስት ናት ተብሎም ይታመናል በሀገረ ህንድ። የሚገርመው ደግሞ ይህ ሰፊ ተቀባይነት ያገኘው ሴራና መላምት በጊዜ ሂደት መልኩን እየቀየረ መሄዱ ነው። ነገሩን መጀመሪያ የሴራ ፈታዮቹ ምንጭ አድርገው የወሰዱት አህመዳባድ ሚረር ከተባለው ጋዜጣ ቢሆንም ጋዜጣው መድኃኒት ከሽንት ይገኛል ብሎ አልጻፈም። ከዚህ ይልቅ ጋዜጣው አንድ ሐኪምን ጠቅሶ የዘገበው የላም ሽንት መድኃኒትነት ስላለው ለኮቪድ-19 የሚሆን ንጥረ ነገር ሊገኝበት ይችላል የሚል ጽሑፍን ነበረ ያሰፈረው ጋዜጣው። የሴራ ትንተና አራማጆቹ ግን ጉዳዩን ከዚህ ብዙ አርቀው ወስደውታል። ቢቢሲ የህንድ ሕክምና ምርምር ማዕከል ኃላፊ የሆኑትን ዶክተር ራጂኒ ካንታን ስለ ላም ሽንት ወይንም አዛባ ኮሮና ቫይረስን ይፈውሳል ወይ ሲል ጠይቋቸዋል። እርሳቸው ሲመልሱ ይህን የሚያረጋግጥ ምንም አይነት መረጃ የለም፣ የተደረገ ምርመራ ስለመኖሩ አላውቅም ሲሉ ምላሻቸውን ሰጥተዋል። በህንድ የግብርና ሚኒስቴር ስራ የተቋቋመ አንድ ክፍል ግን ለኮሮና ቫይረስ ለጊዜው ክትባት ባይገኝም ምናልባት ክትባቱ ከላም ሽንትና አዛባ እንዲሁም ቅቤ ተቀላቅሎበት መድኃኒት ለማግኘት ሙከራ ይደረጋል ብሏል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ በዮሃ የመረጃ ጊዜያችን ለሰዓቱ የያዝነው መረጃ ይህን ይመስል ነበረ። በሌላ የመረጃ ጊዜ ላይ እስከምንገናኝ ድረስ የምሰናበታችሁ ሚልኪያስ ጌታቸው ነኝ። ሰላምና ጤና ከእናንተ ጋር ይሁን።